በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ስብሐት ለእግዚአብሔር ለዛብጻነ እስከዛቲ ሰዓት በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በእያላችሁበት እንደምን አላችሁ? ለዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ጭንቀን በእድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። የባህሪያችን መመኪያ የአዲስ ኪዳንን ኪሩ እግዚአብሔርን ያየንባት መስታወታችን ቅድስት ድንግል ማርያም ጌታ ባከበራት የክብር መጣን ከፍጡራን ሁሉ በላይ ከፈጣሪ በታች ስሙ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ነገረ ጋብቻ በሚል ርዕስ የጀመርነውን ትምህርታችንን ካቆምንበት እንቀጥላለን። በዛሬው የትምህርት መርሃ ግብራችን ትዕይንተ ዝሙትና ትዕይንተ ዝሙት ወይም ፖርኖግራፊ እና ጋብቻ በሚል ርዕስ ከዚህ በፊት የጀመርነውን ትምህርታችንን እናስቀጥላለን። እግዚአብሔር መንፈስ ቅዱስ ዕውቀትና ጥበብን ይግለጽልን። ፖርኖግራፊ ወይም ትዕይንተ ዝሙት ምንድን ነው ከሚለው ነጥብ እንነሳ። ፖርኖግራፊ በጥንት ጊዜ የቃሉ ትርጉም ስለ ሴተኛ ዳሪ ግልጽ በሆነ መንገድ የሚያትት ማንኛውም አይነት የስነ ጽሑፍ ወይም የስነ ጥበብ ሥራ ማለት ነው። ስሜት የሚቀሰቅሱ ወሲባዊ ታሪኮች፣ ፊልሞች፣ ፎቶግራፎች እንዲሁም የቃላት ልውውጦች ፖርኖግራፊ ተብለው ይጠራሉ። ስለ ፖርኖግራፊ ስናወራ ዛሬ ዘመኑ ረቆ በኃጢአትና በርኩሰት የምንዋኝባቸው በርካታ ሥራዎች የሚሰሩበት ዲያብሎስ የከበረበት እግዚአብሔር የሚያዝንበት ዘመን በመሆኑ የተነሳ ፖርኖግራፊ አይነታቸው ብዙ ቢሆኑም አሁን ፖርኖግራፊ ብለን የምናነሳው ስለ ፖርኖግራፊ እንናገር ትዕይንተ ዝሙት ይሄ ነው ትዳራችንን ይጎዳል የምንለው በቪዲዮ በተቀነባበረ አግባብ ሩካቤ ሥጋ የሚፈጽሙ ሰዎችን የሚያሳይ ተንቀሳቃሽ ምስል ነው። ግን ፖርኖግራፊ በዚህ ብቻ አይገደብም። ፖርኖግራፊ ዝሙት ነክ የሆኑ ቃላቶችን መወራወርም፣ ዝሙት ነክ የሆኑ ማንኛውንም ሩካቤ ሥጋን የተመለከቱ ቀልዶችን መቀለድም እነዚህን የመሳሰሉ ነገሮችን ሁሉ ያጠቃልላል። በአሁኑ ወቅት ሰዎች ፖርኖግራፊ ለማየት ለዚህ ከተዘጋጀ ልዩ ድህረ ገጾች ባሻገር ለዚህ ዓላማ ባዘጋጁት የማኅበራዊ መገናኛ ድህረ ገጾች ማለትም ቴሌግራም፣ ትዊተር፣ ፌስቡክ የመሳሰሉትን በመጠቀም ለፖርኖግራፊ ሱስ ተጋላጭ የሚሆኑበት አጋጣሚ ይፈጠራል። እግዚአብሔር አምላካችን ሥጋውን ቆርሶ ደሙን አፍስሶ ያዳነን ቀራንዮ ኮረብታ ላይ በአምስቱ ቅንዋተ መስቀል የተቸነከረልን ሊቶስጥራ ላይ ሥጋው አልቆ አጥንቱ እስኪታይ ድረስ የተገረፈልን ለእኔና ለእናንተ ነው። ከኃጢአትና ከርኩሰት ዲያብሎስ ከሚወረውራቸው የፍትወት ፍላጻ ራሳችንን በእምነት ጋሻ እየተከላከልን ራስ ወደሆነ ወደ ክርስቶስ ማደግ ሲገባን በፖርኖግራፊ ኃጢአት በትዕይንተ ዝሙት ተግባር ተሰማርተን በኃጢአት መንገድ ላይ ሽምጥ የምንጋልብ ከሆነ ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ እናሳዝናለን። እርኩሰትን እንደ ቀዝቃዛ አንድን ጨልጥ ሰይጣን የጽድቅ አከርካሪያችንን ለመስበር ክንዱን የሚያነሳባቸው መንገዶች መካከል አንደኛው ፖርኖግራፊ ነው። እግዚአብሔር አይከብርበትም። ትዳራችንን ይበጠብጣል። ትዳራችንን ዶጋ መድ አድርጎ ያፈርሳል። ወደ ትዳራችን ውስጥ እርኩሰቶች እንዲገባ መንገድ ይከፍታል። እግዚአብሔር አምላክ የማይወደውን ተግባር በትዳራችን ውስጥ እንድንፈጽም እንገደዳለን። ስለዚህ እያንዳንዱ ክርስቲያን ለቤዛ ቀን የታተመበትን ቅዱሱን የእግዚአብሔር መንፈስ እንዳያሳዝን ዲያብሎስ የሚወረውራቸውን ፍላጻዎች መመከት የሚችልበትን ጋሻ ሊያነሳ ይገባል። ይኸውም የእግዚአብሔር ቃል ነው። የእግዚአብሔር ቃል ምን ይላል? የሥጋ ሥራ የተገለጠ ነው፣ እሱም ዝሙት፣ ርኩሰት፣ መዳራት፣ እኒህን የሚያደርግ ሁሉ የእግዚአብሔርን መንግሥት አይወርስም ይላል። ለቤዛ ቀን የታተምንበት ቅዱሱ የእግዚአብሔር መንፈስ በውስጣችን አለ።
እኛ ሰውነታችንን ድንኳን ልባችንን ዙፋን አድርጎ የሚኖርብን የእግዚአብሔር ታቦቱ ነን። የእግዚአብሔር ቤተ መቅደሶቹ ነን። ለቤዛ ቀን ታትመናል። አባባ ብለን የምንጮህበት የልጅነት መንፈስ ተሰጥቶናል። ስለዚህም ከርኩሰት ሁሉ ተለይተን በንጽህና ልንኖር ይገባናል። ፖርኖግራፊ ንጽህናችንን ያሳድፋል። ፖርኖግራፊ የተቀደሰውን ትዳራችንን ዶግ አመድ አድርጎ ያፈርሳል። ፖርኖግራፊ ወደ ተለያዩ የኃጢአት ደረጃዎች እንድንወጣ በርኩሰት መንገድ ላይ ሽምጥ እንድንጋል የኃጢአት ተራራ ላይ በጽናት እንድንቆም ከሚያገብሩን ነገሮች መካከል ዋነኛው ነው ብንል ማጋነን አይደለም። ተወዳጆች፣ ባለትዳሮች እግዚአብሔር አምላክን በመፍራት እንደ አብርሃምና እንደ ሳራ እንደ ዘካርያስና እንደ ኤልሳቤጥ እንደ ሐናና እንደ ኢያቄብ እግዚአብሔርን በሕይወታቸው ያከበሩ በትዳራቸው ደስ ለማሰኘት እግዚአብሔርን መንፈሳዊ ፍሬ በማፍራት ራስ ወደሆነ ወደ ክርስቶስ በማደግ ሂደት ሊቀጥሉ ይገባል እንጂ በትዳራቸው ውስጥ ርኩሰት የሚገባበትን ቀዳዳ ከፍቶ ለዲያብሎስ ተጋላጭ መሆን በፍጹም አያስፈልግም። ትዳር የተሰጠን ለጽድቅ ነው። ትዳር የተሰጠን መንፈሳዊ ፍሬ እንድናፈራ ነው። ትዳር የተሰጠን በሰውነታችን በኩል ሩካቤ ሥጋን በተመለከተ የሚነሳውን ጥያቄ ለመመለስ እንድንችል ነው። ትዳር የተሰጠን ከዲያብሎስ የሚወረወሩ ፍላጻዎችን መመከት የምንችልበት ጋሻ ተደርጎ ነው። ትዳር የተሰጠን በንጽህና ደርብ ላይ እንድንቆም ነው። ትዳር የተሰጠን በጠባብ በር ላይ እንድንገባ ነው። ትዳር የተሰጠን ጌታ ኢየሱስ ክርስቶስን እንደሚገባ እንድናመልክ ነው። ትዳር የተሰጠን እግዚአብሔርን ደስ የሚያሰኝ መንፈሳዊ የሆነ ሕይወት እንድንገነባ ነው። ስለዚህም በዚህ በተቀደሰው ትዳራችን እግዚአብሔርን ደስ እናሰኝበት እንጂ እርኩሰትን አንሸምትበት። ፖርኖግራፊ የሚመለከቱ ባለትዳሮች፣ ፖርኖግራፊ የሚመለከት ከትዳር ጥንዶች መካከል አንዱ ካለ ትዳር ሰላም አይኖረው። ትዳር በመንፈሳዊ ፍሬ አይገለጥም። ትዳር እግዚአብሔርን ደስ የሚያሰኝ ደርብ ላይ መቆም የሚችልበት አቅም አያገኝም። ስለዚህ እግዚአብሔር አምላክ በሕይወታችን እንዲከብር ትዳራችንንም እንዲባርክልን በትዳራችን ውስጥ መንፈሳዊ ፍሬ ለማፍራት የምንፈልግ ከሆነ እንደነዚህ ያሉ የረከሱ ተግባራትን ከትዳራችን ልናርቃቸው አሽቀንጥረን ልንጥላቸው እግዚአብሔር አምላካችንን በማክበር እንደነዚህ ያሉ ነገሮችን ልናወግዛቸው ልንጸየፋቸው ይገባናል። አንዳንድ ሰዎች በትዳር ውስጥ ያለውን ሩካቤ ሥጋ እንደሚገባ ለመፈጸም ፖርኖግራፊ ማየት ምንም ማለት አይደለም ይላሉ። ይሄ ግን ስህተት ነው። ይሄ ግን በሰይጣን መሸወድና መታለል ነው። ይሄ ግን የረከሰ የባሕር ዓለም ውስጥ ለመስጠም የመጀመሪያው የእንዝላልነት ሐሳብ ነው። እግዚአብሔር አምላካችን በትዳራችን ውስጥ የሚሰጠንን ደስታ ሁሉ እሱ ይሰጠናል። በትዳራችን ውስጥ የጎደለ ነገር ካለ መንፈስ ቅዱስ እንዲያቀርብልን ደግሞም እንዲሞላልን እግዚአብሔርን እንጠይቃለን እንጂ የጎደለንን ለመሙላት እንዲህ ያለውን ሙላት ለማግኘት ኃጢአት ውስጥ ስንውደመደም እኛ ኦርቶዶክሳውያን መገኘት በፍጹም የለብንም። በዛሬው የትምህርት መርሃ ግብራችን ላይ ባለትዳሮች ለፖርኖግራፊ ሱስ ተጋላጭ የሚያደርጉ ምክንያቶችና አጋጣሚዎች ምንድናቸው የሚለውን ነገር እናነሳለን። በተለያየ አጋጣሚ ዲያብሎስ ወደ ሕይወታችን ይመጣል። በተለያየ አጋጣሚ ዲያብሎስ የንጽህና ደርብ ወርደን የእንዝላልነት ሸለቆ ውስጥ እንድንመላለስ ያደርጋል። በተለያየ አጋጣሚ እግዚአብሔር አምላክ የማይከብርበትን የኃጢአትን ተግባር ያስተዋውቀናል። በተለያየ አጋጣሚ የንጽህና ከርካሪያችንን ይሰብረዋል። በተለያየ አጋጣሚ ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ የሚያሳዝን ሐሳብ ጋር ያስተዋውቀናል። እነዚህ አጋጣሚዎች ምንድን ናቸው? በትዳር ውስጥ የሚኖሩ ሰዎች፣ በትዳር ውስጥ የሚኖሩ ኦርቶዶክሳውያን ከፖርኖግራፊ ጋር ከትዕይንተ ዝሙት ጋር የሚያስተዋውቃቸው ነገር ምንድን የሚለውን ነጥብ እናንሳ። የመጀመሪያው አጋጣሚ ነው። ሰዎች በመጀመሪያ በተለያየ መንገድ ከፖርኖግራፊ ልምምድ ጋር ይተዋወቃሉ። ከዚህም ለፖርኖግራፊ ሱስ አልፈው የሚሰጡበት አጋጣሚ ይፈጠራል። ይህ ከሚከናወንባቸው የተለያዩ መንገዶች መካከል አንዱ እንደ አጋጣሚ ሌሎችን እያዩቸው ከነበሩ ከፖርኖግራፊ ተያያዥነት ካላቸው ፊልሞች፣ የተለያዩ የቴሌቪዥን ፕሮግራምና በኢሜይል አድራሻቸው ወደሚጠቀሙበት ኮምፒውተር ከሚመጡ ፖርኖግራፊ አዘል መልእክቶች ጋር በመገናኘት ምክንያት የሚጀመር በፖርኖግራፊ ሱስ የመጠመድ አጋጣሚ ይፈጠራል። እነዚህ ሰዎች በመጀመሪያ ላይ በድንገት ከፖርኖግራፊ ልምምድ ጋር የሚተዋወቁ ቢሆንም ከዚያ በኋላ ግን ራሳቸው እያሰቡና ምክንያት እየፈለጉ
የሚደረጉ የፖርኖግራፊ ተጠቃሚዎችና ከትዳር ውጪ የፍትወት ፍላጎታቸውን ለማርካት የሚደረግ ርኩሰት የሞላበትን ያመንዝራን ኃጢአት መለማመድ ይጀምራሉ። በተለያየ አጋጣሚ ዳቢሎስ ንጽህናችንን ማፍረስ ይፈልጋል። በተለያየ አጋጣሚ ከእግዚአብሔር ጋር ያለንን ግንኙነት ዶጋ መዳ አድርጎ ለመበታተን ፍላጎት አለው። በዚህም የተነሳ ምናልባት የጓደኛችንን ስልክ ከተቀበልን በኋላ ቀጥታ ወደ ጋላሪ ስንገባ ፖርኖግራፊ ልንመለከት እንችላለን። በተለያየ አጋጣሚ ጓደኞቻችን የተጠቀሙበትን ኮምፒውተር ውስጥ ወዲያውኑ ዘገደው ብለን ስንገባ እንደዚህ ያሉ ነገሮችን የማየት አጋጣሚ የሚፈጠርበት ሁኔታ ሊኖር ይችላል። እነዚህ ያሉ ነገሮች እንዳጋጣሚ እንዳይፈጠሩ መጣር አለብን። ምክንያቱም በማንም ሰው ጋላሪ ውስጥ ከገባን በኋላ የምናየው ነገር ህሊናችን ጋላሪውን አጥፍተን የሰውን ስልክ እንመልስ ይሆናል። ከመለስን በኋላ ግን ህሊናችን ውስጥ ካለው ጋላሪ ውስጥ የሚቀመጡበት አጋጣሚ ሰፊ ነው። ክፋት ወዲያውኑ ለጥቂት ጊዜ ከተዋወቅ ነው፣ ያ ክፋት ግን ለረዥም ሰዓት አእምሯችን ውስጥ የመቆየት ብቃት አለውና እንደዚህ ያለውን የረከሱ ሐሳቦችን የሚያስተዋውቁን ማንኛውም አጋጣሚዎችን በራቸውን ዝግ ማድረግ ይገባናል። የሰውን ስልክ አለመነካካት፣ የሰውን ኮምፒውተር፣ የሰውን ምስጢር አንደኛ ለማወቅ ጥረት ማድረግ ተገቢ አይደለም። በተለያየ አጋጣሚ ደግሞ ፖርኖግራፊ ጋር የሚያስተዋውቁን መንገዶች ሊኖሩ ይችላሉና እነሱን ተጠንቅቀን መኖር መቻል አለብን። ዳቢሎስ የሚወረውራቸውን ፍላጻ ለመመከት ንቁ ሆነን ጋሻችንን ማንሳት ከመንፈሳዊ ሰዎች የሚጠበቁ ተግባራት መካከል አንደኛው ነውና ይህን ለማድረግ መነሳት ተገቢ ነው። በተለያየ አጋጣሚ ብናይስ? በተለያየ አጋጣሚ ፖርኖግራፊ ጋር ልንገጣጠም የምንችልበት ሁኔታ ቢፈጠርስ ከተባለ ወዲያውኑ በትዕምር ተመስቀልናው ግዘው ወዲያውኑ ወደ ንስሐ አባታችን ሄደን ይህንን ተግባር እንንገራቸው። ወዲያውኑ የንስሐ አባታችን እንዲጸልዩልን እናሳስብ። እኛም ወዲያውኑ የረከሰ ወደ ህሊናችን ውስጥ የገባው ህሊናችንን የሚበጠብጠው የረከሰ ሐሳብን ለማስወጣት በኃይለኛው በእግዚአብሔር ፊት እንንበረከክ። እጃችንን ዘርግተን ጌታ ሆይ ይህንን ክፉ ነገር አርቅልኝ፣ በአጋጣሚ ወደ ህይወት የመጥቷልና አጋጣሚ የሆነውን ደግሞ ፈልጌ ወደዚህ ኃጢአት እንዳልሄድ ስጋዬ አገብሮኝ አንተን እንዳላሳዝን ለቤዛ ቀን የታተምኩበትን ቅዱሱን የእግዚአብሔርን መንፈስ የሚያሳዝን ተግባር እንዳልፈጽም የኪዳኑን ደም እንዳላክፋፋ በረከሰ መንገድ ላይ ሽምጥ እንዳልጋልብ ለሰው ቅን የምትመስል መንገድ አለ ፍጻሜዋ ግን ሞት ነው ተብሏልና ጌታ ሆይ በሞት መንገድ ላይ በጥናት እንዳልራመድ እባክህ አንተ ጠብቀኝ፣ እባክህ አትተወኝ፣ እባክህ ጌታ ሆይ ኃይልህን ከአሪ አምላክ እኔም ባሪያን የክፉ የሆነ ተግባርን ማውገዝ የምችልበትን አቅም ስጠኝ። በረከሰ ዓለም ውስጥ የምኖርበት እንዲህ ያለውን አጋጣሚ ተፈጥሯልና ጌታ ሆይ ይህንን ክፉ ነገር ከህሊና ያውጣ፣ ይህንን ክፉ ነገር ወደ መልካም ቀይርልኝ፣ ይህንን ክፉ ነገር ከህሊና ያውጥተ የቅድስና ሐሳብ እንዲመላለስ እርዳ ብሎ መጸለይ ያስፈልጋል። እንደዚህ ባለ ሐሳብ መጽናት ያስፈልጋል። አጋጣሚዎቹን ወደ መልካም መቀየር። አንዳንድ ሰዎች ምን ያደርጋሉ? ፖርኖግራፊ ጋር በአጋጣሚ ይተዋወቃሉ። ትዕይንተ ዝሙት ጋር በአጋጣሚ የሚገናኙበት ሁኔታ ከተፈጠረ በኋላ ያ ትዕይንተ ዝሙት ህሊናቸው ውስጥ ስለተሳለ በተለያየ አጋጣሚ የገባውን ትዕይንተ ዝሙት የዝሙት ሐሳብ በተሰማቸው ሰዓት በየምክንያቱ የትዕይንተ ዝሙት ድረ ገጾችን ለመጎብኘት ትዕይንተ ዝሙት የሚገኙባቸውን ዌብሳይቶች ለመዳሰስ በዌብሳይቶች ዓለም ላይ ለመመላለስ እንደዚሁ ያለውን ሐሳብ በአጋጣሚ ቢያውቁትም ከዛ በኋላ በአጋጣሚ ያወቁበትን ቃል አጋጣሚ አውግዘው ራስ ወደሆነው ወደ ክርስቶስ በማደግ ይህንን የንጽህና ሕይወታቸውን አጥብቀው ከመያዝ ውጭ ወጣ አይሉና እንደነዚህ ያሉ ድረ ገጾችን እየጎበኙ ሆን ብለው ራሳቸውን ከፖርኖግራፊ ጋር የሚያገናኙበት አጋጣሚ ይፈጠራል። ስለዚህም በዚህ ጉዳይ ላይ በጣም ጠንቃቃ መሆን ያስፈልጋል። አጋጣሚዎቹ ከተፈጠሩ እንዳይፈጠሩ መትጋት፣ አጋጣሚዎቹ ከተፈጠሩ ግን አጋጣሚ ናቸው። ያየናቸው ከፖርኖግራፊ ጋር የተዋወቅንበት አጋጣሚ ነውና ያንን አጋጣሚ ሆን ብለን ወደ ፖርኖግራፊ እንዳንሄድ፣ ሆን ብለን ወደ ትዕይንተ ዝሙት በመሄድ እግዚአብሔርን እንዳናሳዝን፣ ትዳራችንን ዶጋ መዳ አድርጎ የሚያፈርሰውን እንዲህ ያለ የረከሰ ዓለም ውስጥ እንዳንሰጥም ልንጠነቀቅ ያስፈልጋል። ሁለተኛ ጓደኛ ክፉ ባልንጀራ መልካሙን አመል ያጠፋል እንደሚል የእግዚአብሔር ቃል አንዳንዶች በፖርኖግራፊ ሱስ ወደ መያዝ የሚገቡት በዚህ ወሲብ ሱስ በተጠመዱ ጓደኞቻቸው ምክንያት ነው። በተለያየ ምክንያት
ቅርብ ጓደኛ መስረተው አብረው የሚጓዙ ሰዎች እርስ በርስና አንዱ በሌላው ላይ በተለያየ መንገድ አሉታዊም ሆነ አሉታዊ ተጽኖ ማምጣታቸው የማይቀር ጉዳይ ነው። አንዳንዶች በቅንነት ሌሎችን ደግሞ እንደሚከፋፈሉ ይህን ልምድ አንዱ ለሌላው ማካፈል ይጀምራል። ይቺን ነገር ሞክራት፣ ይቺን ነገር እስቲ አከናውናት፣ ይቺ ነገር እንዳለች በእውነት የምታቃይ መስለኝም እስቲ ወዳጅ ይቺን ነገር ሞክራት ብለው ክፋትን የሚያስተዋውቁ ጓደኞች አሉ። ለዚህ ነው ብርሃን ዓለም ቅዱስ ጳውሎስ በአንደኛ የቆሮንቶስ መልእክቱ ምዕራፍ 15 ከቁጥር 33 ላይ ክፉ ጓደኛ መልካሙን አመል ያጠፋል ብሎ የተናገረው። ክፉ ጓደኛ መልካሙን አመል ያጠፋል። ክፉ ጓደኛ መልካሙን አመል ያበላሻል። መልካሙን የህይወት መንገድን ተሳስተን በዚህ ክፉ ጓደኛችን የተነሳ ወደ ተሳሳተ ህይወት የምንመራበት አጋጣሚ ይፈጠራል። እባክህ ሞክራት፣ ይቺን ነገር እያት። ወይም ደግሞ አጠገባችን ሆኖ ፖርኖግራፊ ሲመለከት በፖርኖግራፊ ዓለም ውስጥ ያሉ ሰዎች ያንን ፊልም የሚሰሩት ኃጢአትና ርኩሰትን የሚፈጽሙት ሰዎች የሚያሰሙትን ድምፅ በመስማት በከፍተኛ ሁኔታ ውስጣችን ይላወሳል። የዝሙት ሐሳብ ይፈልቃል። እግዚአብሔር አምላክን የሚያሳዝነውን ተግባር በሕይወታችን ውስጥ እንድንፈጽም እንገደዳለን። ሌሎች ደግሞ በአመፅ መሆንና በሕይወታቸው ውስጥ በትዳራቸው ላይ እየመጣ ያለውን አሉታዊ ተጽዕኖ እያወቁ በዓላማ ሌሎቹ ጓደኞቻቸውን በክፉ መጠመዳቸውም ወጥመዳቸው ለማስገባት ተጽዕኖ የከፋቸውን በአጠቃላይ በክፉ ተጽዕኖቸውን ለማሳረፍ በሰዎች ሕይወት ላይ ሆን ብለው ፖርኖግራፊን ለመጫን የሚያስቧል። እስቲ አንድ ፊልም አለ ልይል፣ እስቲ አንድ ፊልም አለ እንድታዩ ሊንኩን ልክልሃለሁ፣ አንድ ግሩፕ ላይ ግባማ የሚገርም ቪዲዮ አለ ብለው ከረከሰ ተግባር ጋር የሚያስተዋውቁ ሆን ብለው ማለት ነው። በጣም የሚገርመኝና እጅግ በጣም በዚህ ዘመን አሳሳቢ ከሆኑ ተግባራት መካከል አንደኛው በትዳር ውስጥ ካሉ ጥንዶች መካከል አንደኛው ሩካቤ ስጋ የሚያሳየውን የፖርኖግራፊ ትዕይንት ይከታተላል። ፖርኖግራፊውን የሚያየው ያ በትዳር ውስጥ ያለው አንደኛው አካል ለሌላኛው አካል ወይም እሷ ለሱ የምታሳይበት የሚገባበዙበት አጋጣሚ ይፈጠራል። ምናልባት ሴቷ ባለማወቋ ይሆናል እንጂ ፖርኖግራፊ እኮ ትዳርን ያፈርሳል። ፖርኖግራፊ እኮ ለበርካታ የዓለም ምግብ እንኳ ቢቀርብልን ሊረካ ሊጠግብ ወደማይችል ረሃብ ይከታል። ከፍተኛ የሆነ ጥም ውስጣችን እንዲከሰት ያደርጋል። በርካታ እህቶቻችን የጀርባ ታሪካቸውን ብናጠና ፖርኖግራፊ መመልከት ያሳይ ፖርኖግራፊ እንዲመለከቱ የመጀመሪያውን ግፊት ያሳደረባቸው ባላቸው ሆኖ እናገኘዋለን። የፖርኖግራፊ ዓለም ውስጥ እንዲገቡ እድሉን የፈጠረው ባላቸው ወይም ደግሞ ሚስት ናት። ባሏን ፖርኖግራፊ እንዲያይ ምን ችግር አለው? እንዲህ ያለውን ነገር እንድንፈጽም፣ እንዲህ ያለውን ነገር እንድናደር፣ እንዲህ ያለውን ነገር እንድንፈጽም ይረዳናል፣ እባክህ ተመልከተው ብላ ባሏን አባብላ ወደዚህ የዝሙት ዓለም የምታስገባው በኋላ የምትቸገረው እሷ ናት። በኋላ የሚቸገረው እሱ ነው። ትዳሩ እንደጋድ አመድ አድርጎ የሚያፈርሰው የፖርኖግራፊ ሴራ የሰይጣን ተንኮል እንዳለበት አያውቁም። በዚህም የተነሳ ሚስት ባሏን፣ ባል ደግሞ ሚስቱን እየጋበዘ በፖርኖግራፊ ሱስ ሽምጥ እየጋለቡ እግዚአብሔር አምላካቸውን የሚያሳዝን የኃጢአት ዓለም ውስጥ እንዲኖሩ ይገደዳሉ። ለበርካታ እግዚአብሔር አምላክ ለማይወዳቸው የሩካቤ ሥጋ አፈጻጸም ተላልፈው ይሰጣሉ። በተለየም መንገድ ሩካቤ ሥጋን በመፈጸም የረከሰ ተግባር በተቀደሰ አልጋቸው ላይ ይፈጽማሉ። ያ በሜሮን አማካኝነት፣ ያ በተክሊል አማካኝነት፣ ያ በጌታ ሥጋና ደም አማካኝነት የተቀደሰው ትዳራቸውን ዶግ አመድ አድርገው ያፈርሱታል። ስለዚህ ክርስቲያን ወገኖችም መልካም አመል የሌላቸውን ጓደኞች ክፉ ተጽዕኖ እንዳያሳድሩባቸው ወይም ቀውስ ውስጥ እንዳይመሯቸው ሕይወታቸውና ቤተሰባቸው መጠበቅ አለባቸው። በተቃራኒ ግን ክፉ ተጽዕኖ ስር ያሉና በኃጢአት ርኩሰት ባርነት የተያዙ ሰዎች ነፃ እንዲወጡ በእግዚአብሔር ቃል የሆነት መልእክት በጽድቅ ኑሯችንና እግዚአብሔርን በሰጠን ጸጋ መርዳትና የጽድቅ ተጽዕኖ ማሳደር እንደሚኖርብን ክርስቲያናዊ የሆነ ሰው ሁሉ ይረዳዋል። ምናልባት ካጠገብ ያለ ሰው እንደዚህ ያለ ነገር የሚፈትን ከሆነ ራቀው። የእሱ መልካ የአንተ መልካምነት በእሱ ላይ ተጽዕኖ ማሳደር የሚችልበት አቅም አቅቶ አንተ ደግሞ በእሱ ክፋት የተነሳ ወደ ክፉ መንገድ ተሰማርተ ለቤዛ ቀን የታጠምክበትን ቅዱሱን የእግዚአብሔርን መንፈስ እንዳታሳዝን፣ እግዚአብሔር አምላክህን የሚያሳዝን የረከሰ ሕይወት ውስጥ እንዳትገባ፣ ወደ ርኩሰት ባሕር ሰጥመ እግዚአብሔር አምላክህን እንዳታሳዝነው፣ እንዳትጠፋ ስትል ከእንደዚህ ያለው ሰው መራቅ ያስፈልጋል። የትዳር ተጓዳኞች አሁን ከላይ በተወሰነ መልኩ ነካክቼዋለሁ። አሁን ራሱን ችለን ማየት የሚመለከተን ነገሮች መካከል አንደኛው ይሄ ነው።
ፖርኖግራፊ ወደ ፖርኖግራፊ ባለ ትዳሮች የሚገቡት ለምንድን ነው የሚለውን ጥያቄ ስናነሳ የትዳር ጓደኞቻቸው አንዳንዶች ደግሞ የትዳር ጓደኞቻቸው ወደ ትዳር ከመግባታቸው በፊትም ሆነ በኋላ በዚህ የፖርኖግራፊ ልምምድ ውስጥ በመሆናቸው ምክንያት በፖርኖግራፊ ሱስ ይጠመዳሉ። የትዳር ጓደኛቸው ወደዚህ ወጥመድ ይመራሉ። የፖርኖግራፊ ሱስ ተጠቂ የሆኑ የትዳር አጋሮቻቸው የሚያቀርቡላቸውን ግብዣ ማበረታታትና አሉታዊ ተጽዕኖ ምክንያት ከፖርኖግራፊ ምስሎች አቅራቢያ ድረ ገጾችና የሚዲያ ማሰራጫዎች ጋር ይተዋወቃሉ። አንዳንድ ባለ ትዳሮች ደግሞ በቀጥታ በትዳር ጓደኞቻቸው ባይጋብዙም እንኳን የትዳር አጋሮቻቸው ሲመለከቷቸው የነበረው የፖርኖግራፊ ድረ ገጾችን ወይም ቪዲዮ ምስሎችን ሳይዘጉ እንዲሁ ያገኛቸዋል። ይህ ክስተት አንዳንድ የትዳር አጋሮችን ሊያስቆጣ ቢችልም አንዳንዶቹ ግን የድርጊቱ ተባባሪ እንዲሆኑ ያደርጋቸዋል። ምናልባት ትዳር ከመመስረታችን በፊት ሩካቤ ስጋ ጋር የሚያስተዋውቁ የፖርኖግራፊ ዓለም ውስጥ ተዘፍቀን ይሆናል። ትዳርም ውስጥ ከገባን በኋላ እነዛን ነገሮች ሳናቋርጥ ለትዳር አጋራችን እንዲያለውን የክፋት ተግባር ማስተዋወቅ ከዚህ የበለጠ አጥያት እንዴት ብሎ በዚህ ምድር ላይ ይገኛል? እህት ዓለም አንድ ነገር ልምከርሽ። ምናልባት በእንደዚህ ያለ ልምምድ ውስጥ ያለፈ ባል ቢኖርሽ ፖርኖግራፊ ካላየ ፖርኖግራፊ ካልተመለከተ ትዕይንተ ዝሙት ጋር ህብረት ካልፈጸመ ሩካቤ ስጋ መፈጸም ከንቱ እንደሆነ የሚያስብ ባል ካለሽ እንደዚህ ያለው ሰው ፖርኖግራፊ ያሳያንችንም ወደዚህ ኢየሱስ ጥልቅ የኃጢአት ርኩሰት ውስጥ እንዳያስገባሽ ተጠንቀቂ። ምናልባት ባልሽን ለመርዳት የምትሄው አንቺ በንጽህና ደርብ ላይ ስትቆሚ ነው። ባልሽ የሚሰራውን እንደዚህ ያለ የክፉ ተግባራትን ከህይወቱ መንግለሽ ማውጣት የምትችበት አቅም ታገኘው አንቺ በክርስቶስ ኢየሱስ የተሰጠሽን ንጽህና መጠበቅ ስትችይ ብቻ ነው። ብዙ ሴቶች ልንገርሽ ባላቸው ነው ፖርኖግራፊ እንዲመለከቱ ያገበራቸው። ባላቸው ነው ከትዕይንተ ዝሙት ጋር ያስተዋወቃቸው። ባላቸው ነው ወደዚህ ያለውን የክፋት መንገድ ቧ አድርጎ የከፈተላቸው። በዚህም የተነሳ ለበርካታ ቀውስ ለበርካታ እኔ በቅርቡ የሰማሁትን አንድ ነገር እንኳን ልንገርሽ። አንድ የ14 ዓመት ልጅ ነው በእኔ ጉባኤ ውስጥ ከማገለግላቸው ልጆች መካከል ማለት ነው። እና አንድ ሰው ከጉባኤ መካከል ያለው ደግሞ ሌላኛው ልጅ እስልኩ ላይ ያለውን ነገር አቤል ማየት አለብህ መምህር አቤል እንደዛ ይሄንን ነገር ቶሎ ብለህ አጥና አለኝና መረጃ እንደሰጠው ወዲያውኑ ስልኩን ተቀበልኩና ሳየው እንደነዚህ ያሉ ነገሮች ተጭነዋል። ከየት አገኘው ብዬ ስጠይቀው ከአባቴ ጋላሪ ነው በሲሸራ አማካኝነት ወደኔ ላኩት አስቀድሜ ማየት የጀመርኩት ከአባቴ ስልክ ላይ ነው አለ። ፖርኖግራፊ ወደ ትዳር ሲገባ ልጆችሽ በለጋ አምሯቸው ስለ ሩካቤ ስጋ የተዛባ ግንዛቤ በህሊናቸው ላይ ወደ መጫን እንደሚሄድ ጠንቅቀሽ ልትረጅ ይገባል። አንቺ ባልሽ ያመጣልሽን በፖርኖግራፊ ፊልሞች አብረሽ አልጋ ላይ ጋደም ብለሽ የምታይ ከሆነ ነገ ከነገ ወዲያ በትዳር ህይወትሽ ውስጥ የሚከሰተውን አደጋ ከወዲሁ እየተቃወምሽው ስላልሆነ ትዳርሽ እንደወጋ አመድ አድርጎ የሚያፈርሰውን የዳቢሎስን ሴራ ወደ ትዳርሽ ሰተት አድርገሽ በር ከፍተሽ ታስገቢዋለሽ። ስለዚህ አንቺም ብቻ አይደለም ልጆችሽን ይጎዳል። አንዳንድ ሰዎች እኮ እውነት ነው ምነግራችሁ በዚህ ማህበራዊ ድረገጽ ላይ በርካታ የሰሟቸው ዘግናኝ ነገሮች መካከል አንደኛው አባት ልጁን ደብሯታል። ይሄውን የሆነው በምን የተነሳ ነው? በፖርኖግራፊ የተነሳ ነው። ፖርኖግራፊ በተደጋጋሚ ያያል። ሰው ደግሞ የፍትወት ተግባሩ ላይ ሲወጣ እንስሳዊ ጸባዩ ያይላል። ካተገቡ ያለው ማን እንደሆነ እንኳን እስኪገነ መገንዘብ እስኪሳነው ድረስ ለበርካታ የኃጢአት ሐሳቦች ተላልፎ ይሰጣል። ሰውየው ልጅቱን ከደፈራት በኋላ ልክበሉ ልብ በሉ እንግዲህ በአንድ ጊዜ አያትም አባትም ሆነ። ልጅቱ ጸነሰች፣ ቅስሟ ተሰበረ፣ በጓደኞቿ መካከል ቀና ብላ መሄድ አቃታት። ፖርኖግራፊ የሚመለከቱ ወንዶች፣ ፖርኖግራፊ የሚመለከቱ ሴቶች ለበርካታ ኃጢአት ተላልፎ ይሰጣሉ። ዛሬ አስገድዶ መድፈር የተከሰተው በምድሪቱ ላይ ለምን ይመስላችኋል? ግብረ ሰዶም የተስፋፋው ለምን ይመስላችኋል? ሌዝቢያንነት ምድሪቱን ያጥለቀለቀው ለምን ይመስላችኋል? ፖርኖግራፊ በከፍተኛ ሁኔታ የትውልዱን አእምሮ ከእግዚአብሔር መንገድ አውጥቶ የረከሰ መንገድ ላይ ሽምጥ እንዲጋልብ ስላደረገው ነው። በፖርኖግራፊ የተነሳ በርካታ ሰዎች ፈተና ውስጥ ገብተዋል። ስለዚህ የትዳር አጋርሽ ያልሆነ ነገር እንድትመለከች ሲያደርግሽ ቆጣ በይ። ያልሆነ ነገር እንድትመለከች ሲያደርግሽ ወዲያውኑ እንዲህ ያለውን የረከሰ ነገር ወደ ትዳራችን እንዲገባ አልፈልግም ብለሽ አቋምሽን ግለጪ። እንደዚህ ያለው ነገር ላይ ፈገግ ብለሽ የምታልፊ ከሆነ ኋላ ወየው ተጠንቅቀ ቆየ የሚባለውን ተረት ካለፈ በኋላ ትረጃዋለሽ።
ምን ነው የዛን ጊዜ አስቆሚው በነበረ? ምን ነው የዛን ጊዜ ተቆጥቼ በነበረ? ምን ነው የዛን ጊዜ ለማረም የሚያስፈልግ ቃል ተግሳጽ ካንደበት ያውጥቼ ቢሆን? እያልሽ የምትቆጭ መሆኑን በእውነት አይታለም የተፈታ ጉዳይ ነው። እህት ዓለም ፖርኖግራፊ እንመልከት የሚለውን ባለሽን እንዲሁ ዝም ብለሽ አትለፊው። ፖርኖግራፊ እንድትመለከች የሚያሰናብትሽን ባል፣ ፖርኖግራፊ እንድትመለከች የሚያበረታታሽን ባል በብጹም ህይወትሽ ላይ እንዲህ ያለውን የረከሰ ተግባር እንድትፈጽሚ እድል ልትሰጪው አይገባ። ስለዚህ ይሄን የተናገርኩት ለሴትም ለወንድም ነው። ለሴቷ በተለየ ሁኔታ የተናገርኩት ብዙ ሴቶች እንደሚፈተኑ ስለሚነግሩኝ ነው። ብዙ ሴቶች በባላቸው የተነሳ የፖርኖግራፊ ሱስ ውስጥ ገብተዋል። በባላቸው የተነሳ ፖርኖግራፊ ጋር ተዋውቀዋል። ፖርኖግራፊ ጋር የተዋወቁት ባላቸው ለመጀመሪያ ጊዜ እንድታይ ካስገደደ ምን ችግር አለው ብሎ ካባበላቸው በኋላ እንደሆኑ በርካታ መረጃዎች ሰምቻለሁ። ሴቶችም ደግሞ ባሎቻቸውን ፖርኖግራፊ ብናይ ምን አለበት? እንደዚህ ላለው ነገር ይጠቅመናል፣ በትዳራችን ውስጥ ላለው ሩካቤ ስጋ ከፍተኛ ውቀት ያስጨብጠናል ብለው ባላቸውንም እንደሚያስተዋውቁ ጥቂት መረጃዎችም ሰምቻለሁ። ይሁንና ጾታውን ተውትና ወንድም ይሁን ሴት በትዳር ዓለም ውስጥ እየኖርን ፖርኖግራፊ እንዲያሳየን እድል አንስጠው። ፖርኖግራፊ ወደ ትዳር ህይወታችን እንዲገባ እግዚአብሔር አምላካችንን የሚያሳዝን ተግባር ውስጥ እንዳንሰማራ፣ በኃጢአት መንገድ ላይ ሽምጥ እንዳንጋል፣ የተቀደሰ አልጋችን እንዳናረክስ ፖርኖግራፊ ወደ ትዳር ህይወታችን እንዲገባ አንፍቀድ። አራተኛው ባለ ትዳሮች ለምንድን ነው ፖርኖግራፊ የሚጋለጡበት ምክንያቶች ምንድን ናቸው ከተባለ ማህበራዊ ድረገጾች ናቸው። ማህበራዊ ድረገጾች የሚባሉት እንደ ፌስቡክ፣ ትዊተር፣ ዩቲዩብ፣ ሌሎችም በመገናኛ መረብ ኢንተርኔት አማካኝነት ማህበረሰቡን የሚያገናኙ ድረገጾች ሁሉ ናቸው። እነዚህ ማህበራዊ ድረገጾች በብዙ መንገድ የሚጠቅሙንና የምንጠቀምባቸውን ያክል በዚያው መጠንም የተለያዩ ፖርኖግራፊ አዘል የሆኑ ማስታወቂያዎች፣ ለወሲብ የሚያነሳሱ የተለያዩ የተቃራኒ ጾታ ፎቶዎች፣ ጽሑፎች፣ ስዕሎች፣ ቪዲዮዎችም ይቀርብባቸዋል። በዚህም ምክንያት ፖርኖግራፊ ከመቼውም በበለጠ እየተስፋፋ ብዙዎችን ተጠቂ እያደረገና የብዙዎችን የትዳር ግንኙነት እያሻከረ ያለ አመጻዊ ልምምዱ ነዋል። ለምሳሌ ፌስቡክ የሚጠቀሙ አንዳንድ ክርስቲያኖች ሳይቀር ባለትዳር እንዳልሆኑ በመናገር ከሌሎች ሰዎች ጋር በመተዋወቅ የፍቅር መሳሳብ የሚጀምሩና ከትዳር አጋሮቻቸው የተደበቀ ሌላ ኢሜይል፣ የፌስቡክ አካውንትና የስልክ ቁጥር በማውጣት ግንኙነታቸውን በመደበቅ የሚቀጥሉበት ድረ ገጽ አድርገው ይጠቀሙበታል። በርካታ ሰዎች የትዳር ቃል ኪዳናቸውን ከሚያፈርሱባቸው መንገዶች መካከል ማህበራዊ ድረገጽ አንዱ ነው ብንል ማጋነን አይደለም። አንዳንድ ሰዎች ከሚስታቸው ተደብቀው፣ አንዳንድ ሴቶች ደግሞ ከባሏ ተደብቃ በከፍተኛ ሁኔታ ሌላ አካውንት ከከፈተች በኋላ ማሽኮርመምና መሽኮርመም ስርዓት ውስጥ ትሄዳለች። የሰርጓ ቀን የተነሳችውን አንድ ፎቶ እንኳ ፖስት አታደርግም። ለምን? ባለትዳር መሆኗ ሊታወቅባት ነዋ። ባለትዳር ደግሞ መሆኗ ከታወቀባት ያቺ በመጀንጀን የምታሳልፋትን ጊዜ፣ ያቺ ፍቅሬ ማሬ እየተባባለች ከባሏ ውጭ ሌሎች ወንዶች ጋር የምትማግጥበት እንደዚህ ያለውን ተግባር መሰማራት የምትችልበት አቅም አይኖራትም። ለዚህ ነው የትዳር ፎቶአቸውን ፖስት የማያደርጉ በርካታ ባለትዳሮች ፌስቡክ ላይ ያሉት። በርካታ ባለትዳሮች በፌስቡክ ዓለም ውስጥ ሲኖሩ በትዳር ዓለም ውስጥ ለመኖራቸው ማረጋገጫ የሚሆን እንደነዚህ ያሉ ፎቶዎችንና መረጃዎችን ፌስቡክ ላይ ፖስት ማድረግ አይፈልጉም። ለምን? ተደብቀው ለሚሰሩት አጥያት እንዲመቻቸው ብለው ማለት ነው። አንዳንዶች አገልግሎት የሚፈልጉ ሰዎችን እንዲያገለግሉ ነው ወይም እየረዳው ነው የሚሉ ምክንያቶችን በመስጠት በድፍረት ጤነኛ ያልሆነ ሐሳባቸውን እየቀጠሉ ወደ ተወሳሰበ ግንኙነት ይሄዳሉ። በዚህም የተነሳ ከሌላው ሰው ጋር ሩካቤ ስጋ አዘል የሆኑ ንግግሮችን ሲነጋገሩ ፖርኖግራፊ የሚላላኩበት አጋጣሚ ይፈጠራል። ፖርኖግራፊ እየተላላኩ ከዛ በኋላ ከትዳር አጋራቸው ውጭ በአካል እንኳ ባይሄዱ በህሊናቸው ይረክሳሉ። በህሊናቸው ዝች ሴት ጋር ባደረግኩ ይላሉ። በዚህም ሳያስቡት ምናልባትም ወደ ማስተርቤሽን ሊገቡ ይችላሉ። በማስተርቤሽን ዓለም ውስጥ ደግሞ ሽምጥ የሚጋልቡ ከሆነ ራስ ወዳድነታቸው እያደገ ይሄድና ለትዳር አጋራቸው መስጠት የሚገባቸውን ጊዜ በከፍተኛ ሁኔታ እያጡ ስለሚሄዱ ትዳሮ ላይ ብጥብጥ ይከሰታል። ከፍተኛ የሆነ ዋጋ ይከፍላሉ። ስለዚህ ማህበራዊ ድረገጾችም ከትዳራችን አንጻር በአግባቡ ማንይዛቸው ከሆነ ትዳራችን እንዶጋመድ አድርገን እንዲፈርስ ምክንያት የሚሆን የዳቢሎስ ሐሳብ ቀዳዳ የሚያገኝበት አጋጣሚ ይፈጠራል። ሌላው የሌላን ሰው ላፕቶፕና ዴስክቶፕ መጠቀም ነው።
አንድ ጊዜ በጣም ወሳኝ ሥራ ሲያጋጥመን ወይም አስፈላጊ ጉዳይ ሲኖረን የሌላውን ሰው ማለትም የወዳጅ የሥራ ባልደረባ የቅርብ ወይም የሩቅ ዘመድ የግልም ሆነ የመስሪያ ቤት ላፕቶፕና ዴስክቶፖች ኮምፒውተሮችን ተጠቃሚዎች እንድንሆን እንገደድ ይሆናል። ይህ አይነት በጋራና በመዋዋስ አንድ የኮምፒውተርን በጋራ የመጠቀም ሁኔታ ሲፈጠር የችግሩ ተጠቂ ያልሆኑ ሰዎች የሚጠቁበትን በኮምፒውተሩ ላይ የተጫኑ ሌሎች ሰዎች ሲመለከቷቸው የነበሩ የፖርኖግራፊ ድረገጾች እንደተከፈቱ ይገኛሉ። እነዚህ ከአሁኑ በፊትም የማይታወቁና በሌላ አጋጣሚ ሊገኙ እንደማይችሉ ድረገጹን በቀላሉ ተዘጋጅተው ያገኙ ሰዎች የችግሩ ተጋላጭ የሚሆኑበት አጋጣሚ አለ። ለመጀመሪያ ጊዜ ላፕቶፕ ላይ ዴስክቶፕ ላይ ያዩአቸው የፖርኖግራፊ ድረገጾች ወዲያውኑ ህሊናቸው ላይ ይሳሉና ሆን ብለው እነዛን ድረገጾች ወደ መጎብኘት ወደ በራሳቸው ኮምፒውተር እነዚህን ነገሮች ሰርች አድርጎ ወደ ማግኘት የሚሄዱበት አጋጣሚ ይፈጠራል። ከዚህም ጋር ተያይዞ ከፖርኖግራፊ ጋር ይተዋወቃሉ ማለት ነው። ባለትዳሮች ወደ ፖርኖግራፊ እንዲገቡ ከሚያደርጓቸው ምክንያቶች መካከል በግንባር ቀደምትነት የሚጠቀሰው ከትዳር አጋራቸው ሊያገኙት የሚገባውን እርካታ በተገቢው መጠን ማግኘት ባለመቻላቸው ወይም የእርካታ በሩ ሙሉ ለሙሉ በመዘጋቱ የተነሳ እንደሆነ ይናገራሉ። ተወዳጆች ትዳር የተሰጠን ራስ ወደሆነ ወደ ክርስቶስ እንድናድግ እግዚአብሔር አምላካችንን ደስ የሚያሰኝ ንጽህና ህይወት እንድንኖር የወንጌል ልጆች እንደመሆናችን መጠን በብርሃን እንድንመላለስ ነው። ብርሃን ዓለም ቅዱስ ጳውሎስ በፍትወት ሰዓት እየተቃጠልክ ከመትኖር አንዱን መርጣ አግባ በፍትወት ሰዓት እየተቃጠልሽ ከመትኖር አንዱን መርጠሽ አግቢ የሚል ቃል በአንደኛ ቆሮንቶስ መልእክቱ ምዕራፍ 7 ላይ አስቀምጧል። ክርስቲያኖች ሰውነታቸው በፍትወት የሚሸፈን ከሆነ ሰውነታቸው በፍትወት የሚፈተን ከሆነ እንደዚህ ያለ ተግባር በህሊናቸው እንደዚህ ያለ ሐሳብ በህሊናቸው ጎዳና የሚመላለስ ከሆነ ለዚህ ተፈጥሯዊ ጥያቄያቸው ሊሰጡት የሚገባ ተገቢ ምላሽ ጋብቻ ነው። በጋብቻ ውስጥ ከገባን በኋላ ግን ሩካቤ ስጋ በተቀደሰ አልጋችን ላይ የሚኖረውን እንዲህ ያለውን የሰውነት እርካታ ማጣጣም የምንችላባቸው በሮች ሁሉ ይዘጉ ከሆነ በጣም አስቸጋሪ ነው። አንዳንድ ሰዎች ሚስቴ ተገቢውን የሆነ እንክብካቤ ልታደርግልኝ አልቻለችም፣ በጠየኳት ሰዓት ሥርዓተ ቤተክርስቲያንን በሚጠብቅ አግባብ ጥያቄ እንኳን ሳነሳባት እሷ ሩካቤ ስጋ ከኔ ጋር መፈጸም ፍላጎት የላትም። እሷ በትዳር ውስጥ ሩካቤ ስጋ የመሻት ፍላጎት ፈጽሞ ስለሌላት እኔንም ደግሞ ያንን መሻቴ ያ የማነሳውን የሩካቤ ስጋ ጥያቄ በአግባቡ ምላሽ ስለማትሰጠኝ ፖርኖግራፊን እንደ መደበቂያ አድርጌ እጠቀምበታለሁ ብለው በግልጽ የሚናገሩ ሰዎች አሉ። ከሚስታቸው ስለምታረቃቸው ሚስታቸው ተገቢ የሆነ እንክብካቤ ማድረግ ስላልቻለች መጽሐፍ ቅዱስ ምን ይላል? ሚስቶች ሆይ ባሎቻችሁን በሚገባው ነገር ሁሉ እርዷቸው ይላል። እርዳታ የሚባለው በርካታ ነገሮች እንኳን ቢሆን ከነዚህ እርዳታ ነገሮች መካከል አንደኛው በሩካቤ ስጋ የሚገኘውን ደስታ ማጣጣም ነው። በሩካቤ ስጋ የሚገኘውን ደስታ ሥርዓተ ቤተክርስቲያን በሚያዘው አግባብ መጽሐፍ ቅዱስ በሚፈቅደው አቋን በአግባቡ መፈጸምና አርካታቸውን በተቀደሰ አልጋቸው ላይ ማጣጣም የማይችሉ ከሆነ በከፍተኛ ሁኔታ የትዳር አጋራቸውን ወደ አጥያት፣ ወደ ርኩሰት፣ ወደ ፖርኖግራፊ፣ ወደ ትዕይንተ ዝሙት ሊገፏቸው የሚችለውን ተግባር የሚፈጽሙ መሆናቸው ብዙ ባለትዳሮች አይገነዘቡትም። አንዳንዶቹ እንደውም በዚህ ጉዳይ ላይ እኔ ምን ላድርግ? ሚስቴ ናት እንደዚህ ያደረገችኝ፣ እኔ ምን ላድርግ? ባሌ እኮ ነው ተገቢ የሆነ እንክብካቤ ከሱ የምፈልገውን ነገር በአግባቡ ባለማድረጉ የተነሳ ለሩካቤ ስጋ ጥያቄ ምላሽ የማገኝበት አጋጣሚ ከሱ በፍጹም ማገኘት የምችልበት ሁኔታዎች ስለተዘጉብኝ ሌላ አማራጭ መፈለጌ ምን ይቀራል የሚሉ አሉ። ትዳር የመሰረት ነው ዲያብሎስ የሚወረውረውን ፍላጻ መመከት እንድንችል ነው። እርስ በርሳችን እንድንረዳዳ ነው። ራስ ወደሆነ ወደ ክርስቶስ በማደግ ይጠቅ የሰውነታችን ፍትወት ገንፍሎ እግዚአብሔርን እንዳናሳዝን የኪዳኑን ደም እንዳናክፋፋ ተብሎ እንደሆነ ሁላችንም በፍጹም መርሳት የለብንም። ስለዚህም ሚስቶች ባሎቻቸው ወደ ፖርኖግራፊ ወደ ትዕይንተ ዝሙት እንዳይሄዱ ለእንደዚህ ያለው ኃጢአት እንዳይጋለጡ የረከሰ ተግባር ውስጥ ወድቀው የዲያብሎስ መፈንጫ የሚሆን ልባቸውንም ደግሞ እግዚአብሔር የነገሰበት ቤተ መቅደስ የሆነ አካላቸውን የሚያረክስ የዲያብሎስን ተግባር እንዳይፈጽሙ ልንጠብቃቸው ይገባል። ባሎች ሚስቶቻችሁን ተገቢያ የሆነን ክብካቤ ማድረግ ተፈጥሯዊ የሆነ ግዴታ የሩካቤ ስጋ መሻትን ፍላጎታቸውን በተቀደሰ አልጋ ላይ እርካታ ማግኘት የሚችሉ እንዲሆኑ ማድረግ የሚገባንን ነገር ሁሉ ማድረግ አለብን።
በመከራ አገልግሎት ካጋጠሙኝ አሳዛኝ ታሪኮች መካከለ አንዱ ከኢትዮጵያ ወጭ በሚኖሩ ከተጋቡ ቅርብ አመት በሆናቸው ጥንዶች መካከለ የተፈጠረ ክስተት ነው። ባለ ሀገሩ አዲስ የሆነ ትምርት ላይ የሚያተኩርና አብዛኛውን ጊዜ እቤት ውስጥ የሚያሳልፍ ሲሆን ሚስት ደግሞ አዲስ የትዳር ህይወቷን ለማሳካትና የተለያዩ የቤት ወጪዎቿን ለመሸፈን ሁለት ስራ በመስራት ብዙ ጊዜዋን ከባሏ ጋር ሳይሆን ስራ ላይ ታሳልፍ ነበር። ስራ ላይ ብቻ ያተኮረች ሚስት ከተወሰነ አመታት በኋላ ወደ ትዳር ዞር በማለት ከባሏ ጋር ጊዜ ለማሳለፍ ስትፈልግ እርሱ ከነዚህ አመታት ውስጥ እቤት በመዋሉ ከሚስቱ ትኩረት በመነፈጉ የተነሳ ፖርኖግራፊ ለመምድ ውስጥ እንደገባ ተረዳች። እሷ ስራ ስራዋን ስታይ እሷ ውጭ ውጭውን ስታይ ተገቢ የሆነ ጊዜ ለባሏ ባለመስጠቷ የተነሳ ተገቢ የሆነ እንክብካቤ ለባሏ ባለማድረጓ የተነሳ እሷ እቤት ባልነበረችበት ወራት የሷን ቦታ ለመተካት የሷን ቦታ ይዝልኛል ብሎ በማሰብ ፖርኖግራፊ ለምዶ ነበር። እሷ ካጠገቡ ባልነበረችበት ሰዓት ሁሉ እሱ ፖርኖግራፊ ካጠገቡ እንዲሆን አድርጓል። የሷን ቦታ እንዲሸፍን ፖርኖግራፊ ይመለከታል። ትዕይንተ ዝሙት ጋር እሷ ባልነበረችበት ዘመን ሁሉ ካጠገቡ እንዲህ ያለውን ተግባር እንዲህ ያለውን እይታ እንዲህ ያለውን የረከሰ ሐሳብ ወደ ህሊናው ጓዳ የሚያስገባ በዚህ ሱስ ተጠምዶ አገኘችው። በጣም የሚያሳዝነው ነገር ይሄ ነው። በጣም ልብ ይሰብራል። አንዳንድ ጊዜ ህይወታችንን እንሞላለን፣ የቤታችንን ቀዳዳ እንደፍናለን ብለን ውጣ ውረድ ውስጥ ስንገባ ሚስት ባሏን እንዳትገነዘብና በቂ ጊዜ እንዳትሰጠው፣ ባልም ደግሞ ሚስቱን እንዳይገነዘብና በቂ ጊዜ እንዳይሰጣት እርስ በርሳቸው በትዳር ውስጥ መጠባበቅ የሚችሉበትን አቅም እንዳይገነቡ መሰናክል የሚሆንበት አጋጣሚ ይፈጠራል። እግዚአብሔር አምላክ እርስ በርሳችሁ ተጠባበቁ ብሏል። ዳቢሎስ የሚወረውረውን ፍላጻ ለመመከት የሚቻለው ባል ለሚስቱ ጊዜ ሲሰጥ ነው፣ ሚስትም ለባሏ ጊዜ ስትሰጥ ነው። ያለበለዚያ ግን በመካከላቸው ያለውን ክፍተት ቀስ በቀስ እየሰፋ ይሄድና እሷ ለሱ መስጠት የሚገባትን እሱም ደግሞ ለሷ መስጠት የሚገባውን በአግባቡ ባለመስጠታቸው የተነሳ በመካከል የሰውነት ጥያቄ ብድግልና ወዲያውኑ ሚስት ካጠገቧ ባለመኖሯ የተነሳ ባልም ደግሞ ሚስቱ ካጠገቧ ከሚስቱ አጠገብ ባለመሆኑ የተነሳ ከፍተኛ የሆነ ችግር ይፈጠራል። ወደ ፖርኖግራፊ የምንገባበት አጋጣሚ ይፈጠራል። ልብን በጣም የነካው በገዛ እጄ ባሌን አጣሁት በማለት የተናገረችው ንግግር ነው። ይቺ ሴት ልቧ በመሰበሩ የተነሳ እንደ ሚስት ካጠገቡ ባለመሆኑ የተነሳ ባሌን አጣሁት፣ ኤክሰስ የሆኑ ነገሮችን በቤት ያሟላለው ስል መሰረታዊ የሆነውን የትዳሬን መሰረት አናጋሁት፣ አስፈላጊ የሆነውን ስራ ባለመስራት የተነሳ ከባሌ ጎን ጊዜ ባለማሳለፍ የተነሳ መሰረታዊ የሆነ ስህተት ውስጥ ወደኩኝ ብላ እጅግ በጣም አዘነች፣ እጅግ በጣም ተከዘች ማለት ነው። ስለዚህ እርስ በርሳችን መጠባበቅ መቻል አለብን። ሚስት ለባሏ የሚገባውን ነገር ስታደርግለት፣ ባልም ለሚስቱ የሚገባትን ነገር ሲያደርግለት ወደ ፖርኖግራፊ ለማሰብ እንኳ ጊዜ አይኖርም። እርስ በርሳችን መጠባበቅ ማለት ይሄ ነው። ዳቢሎስ የሚወረውረው ፍላጻ መመከት የምንችለው አብረን ስንሆን ነው። ዳቢሎስ ደግሞ እንዳይፈትናችሁ አብራችሁ ሁኑ ያለው ብርሃን ዓለም ቅዱስ ጳውሎስ ለዚህ ነው። ዳቢሎስ እንዳይፈትነን የምንፈልግ ከሆነ ሚስት ለባል ጊዜ መስጠት መቻል አለባት፣ ባልም ደግሞ ለሚስቱ ጊዜ መስጠት መቻል አለበት። እየሮጥን ቤታችንን እንሞላለን ካልን በኋላ አስፈላጊ ነው ብለን ያሰብነውን ለቤታችን መሟላት የሚገባውን ተግባር ሁሉ ልክ እንዳሟላን ወዲያውኑ ዞር ስንል ግን ቤታችን ፈርሶ እናገኘዋለን። ተገቢ የሆነውን እንክብካቤ ከማድረግ ጋር ተያይዞ ነው ስራ መስራት ያለብን። ያለበለዚያ ማሟላት ያለብንን ዕቃ ካሟላን የሚያስፈልገንን በትዳራችን ይሄ ነገር ያስፈልገናል ብለን የምናስበው ነገር ወደ ትዳር ህይወታችን ካመጣን በኋላ ዞር ስንል የትዳር አጋራችን ሌላ የኃጢአት መስመር ላይ ሌላ የርኩሰት መንገድ ላይ ሌላ እግዚአብሔር የማይወደው ተግባር ላይ አግኝተ ነው ሊታረም የማይችል ስህተት ውስጥ ገብቶ ያን ሁሉ ያሟላ ነው ቃለ ትዳራችን አስፈላጊ ነው ብለን ያግበሰበስነው ነገር ምን ይጠቅመናል? ስለዚህም አንዲት ሴት ለባሏ ጊዜ መስጠት መቻል አለባት። ለባሏ ጊዜ ባልሰጠች መጠን በሱ ህይወት ውስጥ የሚከሰተው ነገር ምን እንደሆነ አታውቅም። አንዲትም ክርስቲያን ሚስት በጣም ጠንካራ ከመሆኗ የተነሳ ባሏ እንደሷ ጠንካራ መስሎ ይሰማት ነበረ። ባሏ ጠንካራ መሆኑን እያሰበች ለበርካታ ዘመናት ሩካቤ ስጋ ለምን አልጠየቀኝም ብላ በህሊናዋ ውስጥ እንዲህ ያለው ሐሳብ ተመላልሶባት አያውቅም።
ግን እሱ እሷንም አይጠይቀው እሷን መታሰለም አትጠይቀው ሌላ ሴት ጋር ቻት ያደረገ መጥፎ የሚባል ተግባራት ውስጥ እንደገባ በብዙ ጊዜ በኋላ ተረዳች ያንን ነገር ለማስተካከል በነሳ አባቷ በኩል ብትሄድ እሱ ግን በአጥያት መስመር ላይ ርቆ ስለሄደ ያ የሚፈልገውን በፖርኖግራፊ የተነሳ የረከሰ የተማረውን ነገር እርግፍ አድርጎ መተው ስለማይችል ከሷም ጋር የረከሰውን የተቀደሰው አልጋ የሚያረክሰውን እንዲህ ያለ ተግባር እንፈጽም ቢላት እንደማትፈጽም ስለተረዳ ያለው አማራጭ መለየት እንደሆነ ተሰመረ ማለት ነው። ተወዳጆች ኋላ ወየው ተጠንቅቀ ቆይ የሚባል ያገራችን አባባል አለ። አስቀድመን ትዳራችንን ሳንንከባከብ አስቀድመን ሚስት ለባሏ የሚገባውን ጊዜ ሳትሰጥ ባልም ደግሞ ለሚስት የመስጠት የሚገባውን ጊዜ ሳይሰጥ በአግባቡ ጊዜያቸውን ባለማሳለፋቸው የተነሳ መሰረታዊ የሆነ ስህተት ከተሰራ በኋላ ጊዜውን ለማስተካከል ወደ ኋላ ብንመለስ የደፈና የተከፈቱትን ቀዳዳዎችን እንኳን ለመድፈን ብንሞክር ምናልባት ስህተቱ የማይታረም ሊሆን የሚችልበት አጋጣሚ ይፈጠራል። ስለዚህ ባሎቻችሁ ሚስቶች ሆይ ወደ ፖርኖግራፊ የሚያሰናብት እንዲህ ያለውን ተግባር አትፈጽሙ። ከባሎቻችሁ ጋር ጊዜ አሳልፉ፣ ተነጋገሩ፣ ተወያዩ። ቀኑ እንዴት እንዳለፈ ማውራት መወያየታችሁ ለትዳራችሁ ጠቃሚ እንደሆነ ወቁ፣ ተገንዘቡ። ባለም ሚስቱን የሚገባትን ሁሉ ያድርግላት፣ ይንከባከባት፣ ከሷ ጋር አሪፍ ጊዜ አሳልፍ፣ ከሷ ጋር አብሮ ወኪውጣ፣ ከሷ ጋር አብሮ እራት ይገባበዝ። ከዛም ባለፈ ማድረግ የሚገባውን ነገር ሁሉ ከሚስቱ ጋር ጊዜ ለማሳለፍ መስጠት የሚገባውን ማንኛውንም ነገር ያድርግ። ይህንንም ያደርግ ከሆነ ወደ ፖርኖግራፊ የሚወስደው የኃጢአት መንገድ ዲያብሎስ መክፈት የሚችልበት አቅም አይኖረውም። ስለዚህም በአግባቡ ክርስቲያናዊ ትዳራችንን ለመጠበቅ እርስ በርሳችሁ ሰይጣን ደግሞ ስላለመጽናታችሁ እንዳይፈትናችሁ አብራችሁ ሁኑ ያለውን የቅዱስ ጳውሎስ ቃል በሕይወታችን ውስጥ ተግባራዊ ማድረግ ይቻላል ማለት ነው። በሚቀጥለው መርሃ ግብራችን ፖርኖግራፊ ውስጥ የገቡ የትዳር አጋሮች ቢኖሩን እንዴት አድርገን ነው ከዛ ሱስ የምናወጣቸው? እንዴት ነው ከዛ ሱስ ልንታደጋቸው የምንችለው የሚለውን ነጥብ እናነሳለን። ከዚህ ቀጥሎ አሁን ካልኳችሁ ነጥብ ደግሞ ተነስተን ፖርኖግራፊ የሚመለከቱ ባለትዳሮች የረከሰ ተግባራትን የሚፈጽሙት በምን መልኩ ነው? ሩካቤ ሥጋን በተመለከተ የረከሰ ተግባር ብላ ቤተክርስቲያናችን የምታስቀምጠው ስነጥብ ምን ይመስላል? አንዳንድ ሰዎች ትዳርን የሚያረክስ የሩካቤ ሥጋ አፈጻጸም ዘዴ ከፖርኖግራፊ በመመልከታቸው የተነሳ ወዲያውኑ ዘገደው ብለው ሩካቤ ሥጋ በተቀደሰ አግባብ የሚፈጸምበትን የተቀደሰ አልጋቸውን ሊያረክሱ ይነሳሉ። እነሱ ምንድናቸው የሚሉትንም ነጥቦች እናነሳለን። ያው ሁላችሁ እንደምታውቁት በመጨረሻ ይህንን ሩካቤ ሥጋን በተመለከተ በትዳር ውስጥ ያለውን አስተምሮ የምንጨርሰው ቤተ ክርስቲያናችን በቋሚነት ሩካቤ ሥጋ እንዳይፈጸሙ የምትከለክላቸው ቀናቶች እነማን ናቸው? ምክንያታቸው ምንድን ነው? የቤተ ክርስቲያን የሥርዓት መጽሐፍ ምን ይላል የሚለውን ነጥብም እናነሳለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።